ሰላም እንዴት ናችሁ? ዛሬ ደግሞ የምናየው ፓርት 2 ነው። ጃንጎ ሴትአፕ ነው። ባለፈው ስለ ጃንጎ ምን እንደሆነ አይተናል። ባኪን ሰርቨር ሳይድ ዌብ ፍሬምወርክ እንደሆነ አይተናል። ከዛ ደግሞ ፍሪ ኦፕን ሶርስ ኤንድ ሪትን ኢን ፓይተን እንደሆነ አይተናል። it is easier to build web pages using Python. ዌብሳይቶችን ዩዚንግ ፓይተን ዲቨሎፕ ለማድረግ እንደምንጠቀመውና በጣም ፖፑላር እንደሆነ አይተናል። ስለዚህ how can we set እንዴት ነው ሴትአፑን ጃንጎ ሴትአፑን እንዴት ነው የምንሰራው የሚለውን እናያለን ተባብለናል። እሱን እናያለን። ጃንጎ ሴትአፕ የሚለውን እናያለን ማለት ነው። እኔ የምጠቀመው ሊናክስ ስለሆነ ዊንዶው ዩዘሮች እንዴት መጠቀም እንዳለባችሁ አሳያችኋለሁ። ችግር የለውም። እና መጀመሪያ ወደ አንድ ዶክመንት ነው የፈለጋችሁትን ዶክመንት ምረጡ። ጃንጎ ኤዱኬሽን የምትል ፎልደር አለች። እዛ ውስጥ መጀመሪያ ምን ፎልደር ክሬት ላድርግ። ጃንጎ ሴትአፕ ምትልናት እና እዛ ውስጥ ጃንጎ ሴትአፕን እንስራ እስኪ። ለምሳሌ መጀመሪያ ቨርቹዋል ኢንቫይሮንመንት ክሬት ማድረግ አለብን። ፓይተን -vin ከዛ vin ቨርቹዋል ኢንቫይሮንመንት ስሙ ምንድነው? vin ነው የሚባለው። እናንተ የፈለጋችሁትን መቀየር ትችላላችሁ። ለምሳሌ ዘጎት ማለት ትችላላችሁ። ቨርቹዋል ኢንቫይሮንመንት ክሬት ካረኩ በኋላ አክቲቬት ማድረግ መቻል አለብኝ። አክቲቬት ለማድረግ ለዊንዶው ዩዘሮች ስሙን ነው የምጽፈው vin ከዛ ስክሪፕትስ አክቲቬት ትላላችሁ። ለሊነክስ ዩዘር ደግሞ ሶርስ vin ከዛ bin አክቲቬት ለከዚህ ጋር ማለት ነው። አክቲቬት ለማድረግ እቺን ነው የምትጠቀሙት። w3 ላይ ነው። w3 ላይ ጃንጎ ብላችሁ ሰሌክት ማድረግ ትችላላችሁ። እና ለሊነክስ ለሊነክስ ዩዘሮች ይሄ ነው። ለዊንዶው ዩዘሮች ይሄ ነው። ከዛ እነዚህ ይመጣል ማለት ነው። ከዛ ጃንጎን እንጭንበታለን። ምክንያቱም ጃንጎ መጫኑን ሰርች ለማድረግ እንደዚህ አድርገን ቼክ ማድረግ እንችላለን። this command not found ጃንጎ admin ይላል። ስለዚህ pip python pip install ጃንጎ እንዲህ አድርገን መጫን አለብን። ከጫንም በኋላ ጃንጎ admin version ስንለው ያመጣል ማለት ነው። ስለዚህ አሁን ጃንጎ መጠቀም እንችላለን። ቨርቹዋል ኢንቫይሮንመንት ክሬት አድርገንለታል። ስለዚህ ስታርት ፕሮጀክት ጃንጎ አድሚን የያዛቸው ነገሮች አሉ። ለምሳሌ ሄልፕ ብለን ያመጣልናል ጃንጎ አድሚን ምን ነገሮችን ኮማንዶችን መጠቀም እንደምንችል ይነግረናል። ስታርት ፕሮጀክት ማይግሬሽን ማይግሬት ምናምን ብዙ ነገሮች አሉና እኛ ከዛ ውስጥ የምንጠቀመው ምንድነው ጃንጎ አድሚን
ስታርት ፕሮጀክት ጂና ማለት ነው። ይህን ኮማንድ የምንጠቀም እዛው ኮማንዶች ከዛ ጃንጎ ሴትአፕ ወይም ደግሞ ጃንጎ ፓርት 1 ብለን የፈለግነው ስም እንሰጠዋለን። ጃንጎ ፓርት 1 ከዛ ወደ እሱ ፎልደር እንሄድና ኤልኤስ ብለን ዩዘሮች ዲር እያላችሁ መጠቀም ትችላላችሁ። ኤልኤስ ስንለው ያመጣል ማለት ነው። ውስጥ ያለው ማለትም እዚህ ፎልደር ውስጥ እንሄድና ክሬት ያደረግነው ይሄ ነው። ይህን ክሬት አደረግን እዚሁ ስንገባ እነዚህ ነገሮች ይፈጠራሉ። ማኔጅ ዶት ፒዋይ እነዚህን ሰርቨራችን ራን ለማድረግ የምንጠቀምበት ነው። አጠቃቀሙን እናያለን። ይሄኛው ደግሞ ክሬት ያደረግነው ነው። እዚህ ውስጥ asgi.py settings.py urls.py wsgi.py ስፔሻሊ ሆስት ስናደርግ እንጠቀማት ነው እና እናያለን እነዚህ ነገሮች በሙሉ። እሺ እንደዚህ የምናደርገው ፓይተን manage.py አሁንም እቺን manage.py ተጠቅመን የምንጠቀማቸው ኮማንዶችን ለማወቅ ሄልፕ ስንል ያመጣል። ስታርት አፕ፣ ስታርት ፕሮጀክት፣ ሜክ ማይግሬት ማድረግ እንችላለን እና ክሬት ሱፐር ዩዘር የሰው ኮማንዶች ናቸው። ቼንጅ ፓስወርድ። ስለዚህ ፓይተን manage.py ስታርት አፕ ብለን ስም ስጡት። አፕ ብለን ስም እንስጠው። ኤልኤስ ተፈጥሮ ማለት ነው። እዚህ ጋር ይተፈጥራለች ማለት ነው እና ምንድን የምናደርገው ከዚህ በኋላ ራን እናድርገው እስኪ። እዚህ ጋር የሚለን ነገር አለ። አሁን ኢንስታል ካደረግን በኋላ ጃንጎን ኢንስታል ካደረግን በኋላ ቨርቹዋል ኢንቫይሮንመንት ክሬት ካደረግን በኋላ ፕሮጀክት ክሬት እናደርጋለን አድርገናል። ከዛ ይሄኛው ስታርታፕ መምጣት መቻል አለበት ራን ስናደርግ እና እስኪ ራን እናደርገው። እዚህ ላይ ከምሰራ እንትን ላይ ብሰራ ጥሩ ነው። ቪኤስ ኮድ ላይ ብሰራ አሪፍ ነው። እስኪ አክቲቬት እናድርገውና ፓይተን ማኔጅ ሰርቨር ይህችን ያመጣልናል ማለት ነው። ስለዚህ ይህችን ኮፒ እናደርጋትና እንደዚህ እናደርጋትና ኮፒ ብለናት እዚህ ጋር መተን እንደዚህ ስንጨርስ ስታርታፑ መጥቶልናል ማለት ነው። እሺ ከዚህ በኋላ ምን ማድረግ አለብን? ጃንጎ አፑን ክሬት አድርገናል። ክሬት አድርገን ከዛ ፕሮጀክት ክሬት አድርገን አፕ ክሬት አድርገን ከዛ ሄሎ ወርልድን ዲስፕሌይ ማድረግ
እነሱን እናያለን። እሺ መጀመሪያ ሴቲንግ ላይ እንግባና የሚስተካከሉ ነገሮችን ሴታፑን እንስራ ቶሎ ብለን ሴቲንግ URLs እና ቪውስ። እሺ ሴቲንግ ላይ ገብተን ምንድነው የምናደርገው? መጀመሪያ ክሬት ያደረግነው አፕሊኬሽን ስሙ ማን ነው? እሱን እንጽፋለን። አፕ ዶት አፕስ እዛ ዶት እዚህ ጋር እንገባለን። ጂን ኮፒ እናደርጋትና እዚህ ጋር መተን ፔስት እናደርጋታለን ማለት ነው። ይሄ የመጀመሪያው ሴታፕ ሴቲንግ ላይ ኮንፊግሬሽን። ከዛ ወደ URLs እንድና ኢንክሉድ አፕ ማለት ስሙ ክሬት ያደረግነው የአፕሊኬሽን ስማችንን እንጽፍና አፕ ዶት URLs እዚህ ጋር መተን እንደዚህ ኤረር ነገሮችን ያመጣል። እዚህ አፕ ላይ ደግሞ URLs.py ብለን ክሬት እናደርጋለን። ከዛ ይሄ ሴታፕ ነው ጃንጎ ሴታፕ። እዚህ ጋር ፔስት እናደርገውና አይ ቲንክ ቀላል ስለሆነ በጣም ቀላል ነው። ብዙ ነገሮች ላይ ብንቆይ ይሻላል እና from all import views dot home እንጽፍና ከዛ በኋላ እዚህ ላይ መተን ዲፍ ሆም ሪኩዌስት ሪተርን ይችላለች HTTP response HTTP from Django HTTP ወርለት ጥቅሚ ሰርቨሩን ራን እናደርገዋለን አጥፍተን ማለት ነው። እዚህ ጋር ስናየው ሄሎ ወርልድ ይመጣል ማለት ነው። የመጀመሪያው ሴታፕ ነው። ቪውን ሰራ URLs ሰው ይላል አሰርተናል ኦልሬዲ እና መጀመሪያ ሴታፑን ከጨረስን ቴምፕሌቶች አሉ። ሞዴሉ እንዴት መጠቀም አለብን፣ ኢንሰርት፣ አፕዴት፣ ዲሊት፣ እንዴት አፕዴት ማድረግ የሚችለው ሞዴሉ ምናምን ይለዋል። እሱን ኔክስት ሌሰን እናያለን። ግን እዚህ ጋር ትንሽ ለማብራራት ያክል ሴታፑ ይሄ ዲፎልት ሴታፑ ነው እና ምንድነው የምናደርገው? ሴቲንግ ላይ መተን ኮንፊገር እናደርጋለን። ክሬት ያደረግነው አፕሊኬሽን አለ አፕ ብለን እንጽፋለን። ከዛ ዶት አፕስ ከዛ እዚህ ላይ ጂን ኮፒ አድርገን
ፔስት እናደርጋታለን። ሴቲንግ ኮንፊግሬሽን ነው። እንደዚህ የሚባል አፕሊኬሽን አለ ኢንክሉድ አድርግልን እያልነው እንዲያውቁን አፕሊኬሽን ምክንያቱም እኛ ራም የምናደርገው አፕሊኬሽን ላችን ላይ ስለሆነ ይህ ሴፓሬትሊ ነው ክሬት ያደረግነው። ይህ ፕሮጀክት ነው። ይህ ስታርታፕ ነው። ስታርት ፕሮጀክት ነው። ሁለቱ እንዲናበቡ ነው ሴቲንግ ኮንፊግሬሽን ያስፈልጋል። እና አዲስ ዩአርኤል ክሬት እናደርጋለን አፕ ላይ። ለዛም ኢንክሉድ አድርገነዋል እዚህ ጋር ማለት ነው። ኢንክሉድ ለማድረግ እቺ አፕ ክሬት ያደረግናት አፕ ስሟን ጽፈን ነው .urls ከዛ እዚህ ጋር urls ክሬት አደረግን። ከዛ urls ላይ ፓስ ነው url ፓተርን ነው የሚለው ምንድነው የሚያደርገው? እዚህ ጋር ለምሳሌ ሆም ዳይሬክቶሪ እንጽፋለን። ከዛ ሆም ይባል ፋንክሽን አለ ዩዘር ቪው ላይ ሆም ይባል ክሬት አድርገናል እና ልክ እዚህ ዳይሬክቶሪ ላይ ሲመጣ ዩዘራችን ሆም የሚለው ፋንክሽን ሰራለት ማለት ነው። ይሄን ደግሞ ቪውን ኢምፖርት አድርገናል እዚህ ጋር። እሺ ለማየት አሁን ዲብ እናደርግ አይሰራም። ፔጅ ኖት ፋውንድ ይላል። ሆም ማለት አለበት። ሆም ስንል ሄሎ ወርልድ ይመጣል። ሄሎ ወርልድ ላይ ሆም ላይ ሲመጣ ምን ይሰራል? ሆም የሚባል ፋንክሽን ይሰራል እዚህ ጋር ያለው። በዚህ ወይ ነው ፕሮፐርሊ ሃንድል እናደርገው ማለት ነው። እሺ አመሰግናለሁ።